كمجمريو يتمرت ركن جمرو اسكا كفتنية يتمرت ناسل تنات قوامات جس لتفترو ساينس يتمرت زرف ليو تكرت ستوال وده اندستري مر يلما تاك تاج علمي درق فتان يدكت كزوم ساينس نا تكنولوجي وان نيا موتر مونو ترقاك توال ባለፈው አመት ለሁለተኛ ጊዜ በተዘጋጀው አገር አቀፍ የሽልማት ስነ ስርዓት አዲስ አበባና ድሬዳዋ ከተማ አስተዳደሮችን ጨምሮ ከሁሉም ክልሎች ለተውጣጡ በሳይንስና ሂሳብ ትምህርቶች የላቀ ውጤት ያመጡና ለየት ያለ ፈጠራ ስራ ላሳዩ ተማሪዎችና መምህራን ሽልማት በመስጠት የሳይንስና ቴክኖሎጂ ሚኒስቴር አበረታቷል። በወቅቱ የወርቅ ሜዳሊያ ተሸላሚ ከነበሩ ተማሪዎች የሁለቱን ያንድ አመት ቆይታና ያገኙት ለውጥ ለመቃኘት ሞክረናል። ካምና ሽልማት በኋላ የተለያዩ ስራዎች ሰርቻለሁ። በመጀመሪያ ወደዚህ ወደ ቀላሚኑ ልዩ ትምህርት ቤት ደረጃ ትምህርት ቤት ገብቻለሁ። እዚህም ገብቼ የተለያዩ ስራዎች ሰርቻለሁ። ለምሳሌ ቫዝሊን፣ የነፍሳት ጸረ ወይም ደግሞ ነፍሳትን ማጉደያ መድኃኒት፣ የፎረፎሪ መድኃኒትና ሌሎችንም ሰርቻለሁ። መሻለሚያዩ ተማሪዎች እንደኔን ይሁን ይጠይቁኛል አንዳንድ ነገሮች እንዳግዛቸው ደሞ እንዴት ቢየ እነዚህ ነገሮች እንደሰራሃቸው ደሞ ይጠይቁኛል ደሞ እነዚህ ነገሮች እቃዎች ማሰራያሎቹ የት እንዳገኘዋቸው ደሞ ይጠይቁኛል እኔ ደሞ መልስ እነግራቸዋለሁ። ካምላው ዲያሎሎት በአጠቃላይ በራሴ ደረጃ ነው እንጂ ለውጥ ያገኘው በሌሎች እርዳታ ምናምን አላገኘውም እስካሁን ድረስ። በራሴ ግን ያገኘው ለውጥ ምንድነው? ድሮ ከነበሩት ሞዴል ብቻ ሆነው ሊቀሩ ከሚችሉት ምንድነው? ወደ ህብረተሰቡ ሊሸጋገሩ ወደሚችሉት ማለት ነው። ወደዛ ነው እንትን ያተኮርኩት ማለት ነው። ወደ ህብረተሰቡ ወደሚሻሻሉ ነገሮችና እነሱን በመስላል ላይ ነው የምገኘው። እዚህ ጋር እንደምታዩት ፒውራ በዚህ ተወጣለ ቆሻሻው በዚህ ይወጣል እንደገና ደግሞ ቆሻሻውን በዚህ ይወጣል ማለት ነው። ኖርማል ሳይነፋ የሚወጣው ማለት ነው። ሽልማት ማለት ራሱ በራሱ ሌላ ነገር ነው። ምን ማለት ነው? አንድ ሽልማት ምን ሽልምበት ሰዓት የሆነ ደስታ የሚሰማ ስሜት ይሰማናል እና ያ ደስታ ምን ይሆናል ማለት ነው? የበለጠ እንድንሰራ ይገፋፋናል ማለት ነው። በዚህ ምክንያት ምንድነው የበለጠ እየሰራው ነው ያለው ታውን እንደምታውቁት ማለት ነው። በ2004 ዓመተ ምህረት የትምህርት ዘመን በሳይንስና የፈጠራ ችሎታቸው ለየት ያለ ብቃት በማሳየት የአካባቢያቸውን ችግር ለመፍታት የሚያስችል የፈጠራ ስራዎችን ያስመዘገቡ ተማሪዎችና መምህራን አሉ። የጥቂቶቹን ስራ ለመቃኘት ሞክረናል። በቅድሚያ በአማራ ክልል ደቡብ ወሎ ዞን ደሴ ከተማ ተገኝተናል። ይህ ዱቄት ማብኪያ ማሽን የተሰራው እዚህ የወደቁ እቃዎችን ካካዎችን የሚገኙ ነገሮችን እዚህ ጋር በፕላስተር ከተደረገ በኋላ ቀለም ተቀብቶ ነው። ይሄ የምናየው ሽቦ ነው። በውስጡ አንድ ዲናሞ ይዟል። ይሄ እንደዚህ መታጠፍ እንደዚህ ማለት ይችላል። ይሄም ደግሞ እንደዚህ ካደረግን በኋላ ይሄንን ነቅለን አገልግሎት ልንጠቀም እንችላለን ማለት ነው። የዚህ ማሽን አገልግሎቱ በሴቶች ላይ ያለችውን ድካምና ጫና ይቀንሳል። እንዲሁም ማንኛውም ሰው ወይም ሴት ወንድ ሳይል ማንኛውም ይሄን ማሽን ተጠቅሞ ድርጊቱ ወይም የሚፈልገውን ነገር ማከናወን ይችላል። ይሄም ሴቶችን በልማት ስራ ላይ ተሳታፊነታቸውን እንዲጨምር ያደርጋል ማለት ነው። ይሄ እስካባተር ነው። ስሙንም የህዳሴው እስካባተር ተብሏል። በመጀመሪያ እዚህ ጋር የተጠቀምኩት ይሄን ለመስራት እንደ ክሪክ ወይም እንደ ሃይድሮሊክ ፓውልን የወሰድኩት እዚህ ጋር ሲሪንጆች ነው። ሲሪንጆችን በቱቦ ውሃ ከተሞሉ በኋላ ከሌላው ጋር ሲገፋፉ አገልግሎት ሊሰጥ ይችላል ወይም ሊንቀሳቀስ ይችላል ማለት ነው። እዚህ ጋር ደግሞ የምናየው ግራይንደር ወይም የብረት መቁረጫ የምንለው ነው። እዚህ ጋር በአብዛኛው ይሄ የሚገኘው በጣውላ ቤትና በብረት መስሪያ ቦታዎች አካባቢ ይገኛል። ይሄ እዚህ ጋር ለመስራት የተጠቀምኩት ቆርቆሮውን በክብ ከቀረጽን በኋላ በመቀስ እንደዚህ ጫፍጫፎቹን በዲዛይን ተቆርጠዋል። ይሄ ደግሞ ስለት ኑሮትና ብረቱን በቀላሉ እንዲቆርጠው ያደርገዋል ማለት ነው።
እነዚህ የፈጠራ ስራዎች መሰረታዊ ግይት እነሳውት ያከበካከሮችን የሚገኙ ነገሮችን በመልከታ በመያዝና የሰው ኃይልና ጊዜ ሊቆጥብ ይችላል ተብሎ መሰረት ተደርጎ የተሰሩ ናቸው። የፈጠራ ስራ ለቴክኖሎጂ መበረከት ወይም መሰልጠን የፈጠራ ስራ የሚጫወተው ሚና ትልቅ ነው ብዬ ስለምገምት እነዚህ የፈጠራ ስራዎች ቅርጽና መጠናቸውን የለውጥ ቀላል እንዲሆኑ አርጂ ሰርቻቸዋለሁ ማለት ነው። የትምርት ቤቱ አይን ነው ማለት ይቻላል። ለምን ለመማር ማስተማሩ ስራ አራያ ለተማሩች አራያ በመሆን የፈጠራ ስራዎችን በተለይ በትርፍ ሰዓቱ ማንንም ሳይጎተጉተው ማንንም ሳይገፈው ራሱ በመስራትና በማዘጋጀት ሌሎቹ ወደዚህ ወደ ሳይንስ ላብራቶሪ ክፍል ገብተው እንድማሩ የማድረግ አራያ ሆኖ በመገኘቱ እዚያም ብቻም ሳይሆን በትምህርቱም ራሱ ደረጃ በማያዝ ከአንድ እስከ ሁለት ነው የሚወጣው ደረጃ በማያዝ ይሄንንም ውጤት የሻል ነገር ለማምጣት በፈጠራ በመታገዙ በበለጠ ውጤት ለማምጣቱ ለትምህርት ቤቱ ትልቅ ነገር መሳሪያ ነው ማለት እንችላለን። በሂሳብ በሳይንስና በፈጠራ ስራዎች መስክ ውጤታማ ለሆኑ ሰዎች የማበረታቻ ሽልማትና ለስራዎቻቸው ሙቅና መስጠት ከተጀመረ ወዲህ ጠንካራ ፎክሮች እየታዩ ነው። የፈጠራ ስራ ያነሳሳይ ነገር ቢኖር አንደኛ ነገር ትምህርት ቤታችንና ትምህርት ቤታችን ውስጥ የተለያዩ ውድድሮች ከየር ነበር ከትምህርት ቤቶች ጋር በዛ በመነሳት የመጀመሪያ ፈጠራ ስራ ዲስትሪሽን ከጓደኛዬ ጋር ሰርቻለሁ። በመቀጠል ደግሞ የኮንዶም ቦክስ ማሽን ለሰራሽ ያለው ወደፊትም ደግሞ እግዚአብሔር ካለ ከዚህ የበለጠ በሃይድሮላይክ ሲስተም እንዲሰራ አርግቼ ለሞከር ማለት ጥራት ያራኩ ነው። በአሁን ሰዓት ይህች እንቁላል መመርመሪያ ቀላልና በሰው በድሮ ጊዜ እንቁላል ለመፈተሽ ገበያ ውስጥ ብዙ ጊዜ ፀሐይ ውስጥ አንጋጦ ነው ወደ ላይ እንትን የሚለው። ያ ደግሞ ህብረተሰቡ አንደኛ ፍጥነት የለውም፣ ሁለተኛ ደግሞ እንደገና ደግሞ የተቀላጠፈ ለህብረተሰቡ አገልግሎት ቶሎ ላይሰጥ ይችላል። ነገር ግን እዚች ጋር ይሄንን በማስፋት ብቻ ይሄንንም ወደ ጎን ያንንም ወደ ጎን አርገተን በማስፋት ውስጡ የተለያየ ፓወር የሚሰጠን ላይት ሰጥተነው እዚች ጋር አሁን እንደምናየው ላይት አለን፣ ሶኬት አለን። እቺን በመናበራበት ሰዓት እዚች ውስጥ አምፖል ይሰጠናል። ይቺ አምፖል የበራቸው አምፖል እዚች ጋር አንደኛው የተበላሸ እንቁላል አንደኛው ኖርማል እንቁላል አርገተን መበላሸቱንና አለመበላሸቱን በዚህ ማወቅ እንችላለን ማለት ነው። በጣም ደስ ያለኝ እንቁላል መመርመሪያ አንድ ጊዜ ከሰል ልገዛ መጥቼ ሲሸጥልኝ እንቁላል ይዟል ሰውየው። እንቁላል ሸጥልኝ ሲለኝ ሸጥልኝ አልኩት። ከዛ በኋላ 100 ፍሬ ነበር ያዘው ሰውየው። ያንን 100 ፍሬ ይዞ 30ውን በሱ ብርታት እሱ በሰራቸው መሰረት ነው ተመርምሮ 30 ወድነን 70ውን የወሰድነው። እና ከዛን ጊዜ በኋላ በቃ በጣም ነው ደስ የሚለኝ የሚሰራው ነገር ምን የሚለው ነገር በጣም ነው ደስ የሚለኝ። ውጤቱ መካከለኛው ደግሞ ሚዲየም የሚባል አይነት ተማሪ ነው። በጣም ቶፕ የወጡ ስቱደንት መካከልም ሳይሆን የወረደ ተማሪም ሳይሆን በቃ አቨሬጅ ስቱደንት እና በቃ ጥሩ ውጤት የሚያገኝና አቨሬጅ ውጤት ያለው ልጅ ነው። ቲዮሬቲካሊ የተማረውን ነገር ፕራክቲካሊ ሰርቶ ለማየት የሚፈልግ ልጅ ነው። አዲስ አበባ ቤተል መካነ ኢየሱስ ትምህርት ቤት የ8ኛ ክፍል ተማሪ ናት። ዳግማዊ ፋሲካ ትባላለች። የዚህ ታዳጊ የፈጠራ ስራ ይበልጥ ትኩረት ያደረገው የገጠሩ አርሶ አደሮችን ችግር በመፍታት ላይ ነው። አዲስ የፈጠራ ስራ ውሃ ከላይ ወርታሽ በመጣበት ጊዜ ሁልጊዜ ግፊት ይኖራል። በግፊቱ አማካኝነት እዚህ ጋር በተሰሩት እዚህ ጋር 3 ብሎኬቶች ሳጥን የመሰሉ ብሎኬቶች ከድንጋይ ይሰራሉ። ግፊት ስለሚኖረው በዚህ እዚህ ጋር ቀዳዳ ይቀደልለታል። ግፊት ስለሚኖረው ቀጥታ ይገባል። ከዛ ኋላ ይሄ በሚሞላበት ጊዜ ወደዚህ ትራንስፈር ይሆናል። ማለትም በአጭሩ የቅብብሎች ነው። ውሃው በቅብብሎች በብሎኬቶች ቅብብሎች ወደ ላይ ማውጣት እንችላለን። ከዛ ኋላ በጣም ለብዙ ሄክታር መሬትና ለብዙ ገበሬዎች ይጠቅማል ማለት ነው። እዚህ ጋር እንደምታየው ማረሻ ነው። ያ አሁን ይሄ ፈጠራ ስራ
አሁን ከመጠቀሙበት ጋር አሁን የሚጠቀሙበት ባንድ ፈር መቅደጃ ብቻ ያለው ነው እና በሁለት በሪዎች የሚጠቀሙት ይሄ ግን አዲስ ፈጥራና ቀላል ፈጥራ በአራት ፈር መቅደጃ እዚህ ጋር እንደምታዩት አራት መቅደጃ ነው ያለው እና ገበሬው አንድ ይያረሳ እንዲሁም ደግሞ ይሄ የማረሻ የሚጠቀመው በአንድ ፈረስ ነው ባንድ ፈረስ ብቻ ነው የሚጎተተው የፈረሱ ደግሞ ኃይል የለም እንዳይባል እዚህ ጋር ጎማ ይደረግለታል ይሄ ሳምፕል ውስጥ ተሰራ ነው ከዛ ሐላ ገበሬው አንድ በሚሄድበት ጊዜ አሁን አንድ ፈር የሚቀድበት ሰዓት አራት ፈር ቀዶ ሲመለስ ደግሞ ስምንት ይቀዳል ማለት ነው ስለዚህ በአንድ በቀላል ዘዴ ይሄን መስራት ይቻላል እዚህ ጋር የምናየው በፀሐይ ብርሃን የሚሰራ መብራት ነው ማለት ለቤቶች የሚጠቅም ሲሆን ይሄ በመጀመሪያ የሚጠቅመው ጭንቅቅላሉ ቤቶች ማለትም እንደ መርካቶ አካባቢ 4 ኪሎ ያሉት ቤቶች የሚጠቅም ነው ይሄን የምንጠቀመው ለቀን ቀን ብቻ ሲሆን እዚህ ጋር ይሄ የተሰራው አራው ላይ በዚህ ጋር ትራንስፓረንት በሆነ ፕላስቲክ እና ውሃ ደግሞ እንደምናውቀው ትራንስፓረንት ነው በፕላስቲኩ እዚህ ጋር ይደረጋል ከዛ ኋላ የፀሐይ ጨረሮች ቀጥታ በመጠበቅ ጊዜ በቀጥታ እዚህ ውስጥ በመግባት እዚህ ቤት ውስጥ በቀላል ዘዴ ብርሃን ማውራት ይችላሉ ማለት ነው ዳግማዊት እንግዲህ የፈጠራ ስራዋ እጅግ በጣም የላቀ በመሆኑ በተለያዩ ጊዜያቶች የምታሳየው ሐሳብ የምታመነጨው ሐሳብ የምታቀርባቸው ዲዛይኖች በወረቀት ንድፋ የምታመጣቸው ሐሳቦች እጅግ በጣም ወቅታዊና ችግር ፈቺ የሆኑ ውጤቶችን የተመረኮዙ ነው ተማሪ ፍራውላ ወቀ በሻሸመኔ የአምስተኛ ክፍል ተማሪ ነው የተማሪ ከፀሐይ ብርሃን ኃይል ማመንጨት ይችላል ሌሎችም የፈጠራ ሙከራዎች አሉት የሰራው ሶላስተም ይባላል ይሄን የምትመለከቱት ሶላስተም በቀላሉ ከአካባቢያችን ጎዳድቆ ከሚገኙ እቃ ማቴሪያል የተሰራ ሲሆን እዚህ ጋር የምትመለከቱት እንደ ፀሐይ መሳቢያ እንደ መስታወት ሲሆን ይህን ይሄ ሀሳብ ሊመነጭ ይችላል ዋናው ምክንያት በገጠርቷ ኢትዮጵያ ያለውን የማብራት እጥረት ወይም የኤሌክትሪክ ኃይል እጥረት ለመቀነስ ሲሆን እና ከአባውን ሰዓት ያለው የካርቦን ዲኦክሳይድ የአየር መበከል ከግንዛቤ በማስገባት የተሰራ ሲሆን ይህም ሁለት ነገር ነው የሚሰጠን አንደኛ የፀሐይ ኤነርጂ ይሰጥልናል የኃይል ኤነርጂ ይሰጥልናል ሁለተኛ ደግሞ የፈለግነውን የሬዲዮ ቻናል በዚህኛው በሶላር ሲስተሙ ማድመጥም ወይም እንደፈለግን ማድመጥ እንችላለን ማለት ነው water is you can get water from different sources ውሃው ከላይ በተራራ መልክ በሚያፈስበት ከላይ ይወጣ ይወጣል በሰሰት ተራራውን በሚያስተካክልበት ታደሽ ኃይል እናገኛለን ማለት ነው በዚህ በውሃ ከካርቦን ጽዳይ ማግኘት ይቻላል ማለት ነው ይህም የኤሌክትሪክ ያጥቅል እንደምሳሌ ማለት ነው የተለያዩ ሄሊኮፕተሮችን ይሰራሉ ያቺ ሄሊኮፕተርና ሄሊኮፕተሯ ለማብራት ትክፍላለች እና በመቀጠል የራስጌ ማብራት ከዛ የራስጌ ማብራት ደግሞ በመቀጠል የተለያዩ አምፖሎችን በድንጋይ የሚሰሩ በማብራት የሚሰሩ ከዛ ደግሞ ሬዲዮ ሰጣሉ ከሬዲዮ ደግሞ በመቀጠል ይህን የምትመለከቱ ሶላር ሲስተሙ ሰጥቻለሁ የምትመለከቱት የሰራበት አንደኛ ነገር ከጣውላ ነው ይህ ጣውላ ከስር የምትመለከቱት እንዲደግፈው ነው ከላይ ደግሞ ያለው የእንት ነው እንደ ሞተር ነገር ነው ያ ሞተር ከኤሌክትሪክ የሚያገኘውን ጉልበት ቀላል በቀላል ሲስተም ወደ ዲናሞ በእነዚህ በምትመለከቱት ማቆጣጠር ያለው በዛ በዚህ ማቆጣጠር በካፓስተሩ አማካኝነት እየወሰደ ቀጥታ ወደ ፈለግንበት ነገር እንድንጠቀም ያደርገናል ሀገራችን ብዙ የቲዎሪ ተማሪዎች አሏት እና ብዙ ነገሩ የሚቀረው ሰሌዳ ላይ ነው በመነገር ነው ብዙ ነገርና አምስቱን የስሜት ዋሳ አዋህዶ የሚታይ ነገር ለመስራት የሚደረገውን ጥረት እሱ ከዚህ ተማሪ ሊማሩት ይገባል ምክንያቱም አይጠቅምም የተባለ በሰፈር ላይ ወደቀ ኢምፕሮቫይዝ በማድረግ በማሻሻል ስራ ላይ እንዲውል ለማድረግ ማለት ነው ለኢትዮጵያ የሚያስፈልገው እና የቴክኖሎጂ ሽግግር እስከሌለ ድረስ ምንም ልናድግ አንችልም እና ከዚህ ተማሪ ዋናው ምንድነው
ምንም ይስራውን ማይታይን ይምሰል ጥረቱ ጥረቱ ራሱ የሚያስተምር ነው ተማሪዎችና መምህራን በሂሳብ በሳይንስና የፈጠራ ስራዎች ላይ ይበልጥ ትኩረት እንዲያደርጉ የሳይንስና ቴክኖሎጂ ሚኒስቴር ያበረታታል። የላቀ የፉክክርና የውድድር ስሜት በትምህርትና ስልጠናው ዘርፍ እንዲፈጠርም ድጋፍ ይሰጣል። በአጠቃላይ ትምህርት ከዚህ በፊት ተማሪዎች በአካዳሚክ በሳይንስና በሂሳብ በአካዳሚክ ውጤት ያመጡት እንደ አጠቃላይ ውጤት መስረት አድርገን ነው ስናበረታታ ነበር። በዚህ አመት ግን በተለየ መልኩ የፈጠራ ሞዴል የፈጠራ ሐሳብ የሰሩትን መለሻ ማድረግ አለብን ብለን በአጠቃላይ ፕራክቲካሊ ተማሪው ምን የፈጠራ ሐሳብ ይዟል ምንስ የፈጠራ ሞዴል ሙከራዎች አድርጓል የምለውን መለሻ አድርገን ነው በዚህ አመት ውድድር ያደረግነው። ይሄኛው የበረዶ መግደያ ይሄኛው ደግሞ ቁስላችንን ሊያድን የሚችል መድኃኒት ነው ማለት ነው። ይሄንን የበረዶ መግደያውን መጀመሪያ የሰራሁት ይሄ በውስጡ ሚኒ የተባለ ቅጠል አለ። እሱ ከተፈጨ በኋላ ከውሃ ጋር ይቀላቀላል። ሌላ ደግሞ እንደ ሀገራችን አጠራል ሀለኮ የሚባል ቅጠል አለ። እሱ ከዚህ ከውሃው ጋር ከተቀላቀለ በኋላ እሱም ተፈጭቶ ከውሃው ጋር ይቀላቀላሉ። ትንሽ ሎሚ እንጨምርና ከዛ በኋላ ውሃው መልክ የለውም። ከቅጠሉ ጋር ግን ሲቀላቀል ወደ አረንጓዴነት ይቀየራል ማለት ነው። በዚህ በሚቀየርበት ጊዜ በረሮ ባለበት ቦታ ላይ እንራጨዋለን። ይሄውና ፕሮሰሱ እንዴት እንደሚሰራ አይተናል። እና አሁን ደግሞ በተግባር ስናይ በረሮቹን ይሄው ያያየ አሁን ይሄንን በረሮ ላይ በምንጨምርበት ጊዜ በረሮ ይሄው እንደምታዩት ህይወቱን ወይንም ወደ ሞቷል ማለት ነው። እና ግን ብዙ ጊዜ በረሮ ባለበት ቦታ በምንጨምርበት ጊዜ ሞር ልታዩት ትችላላችሁ። አሁን ያው እንደማሳያ ያህል ምን ያህል እንደሚገል በተግባር ስታዩት ይሄን ይመስላል ማለት ነው። በናቹራል ሳይንስ ስፔሻሊ በሳይንስ ትምህርት ስፔሻሊ በባዮሎጂ በጣም ጎበዝ ናት፣ ታፍ ናት። እና ይሄን ከተከፈተን በኋላ ላብራቶሪ ማኑዌሎቹ አድቫንስ ካደረግን በኋላ ፈጠራ ስራ ምናምን ፈጠራ ክበብ የሚለው ክበብ ነበረኛ ትምህርት ቤት። ከዛ በኋላ የተለያዩ ፈጠራ ስራዎች እንዲሰሩ ተማሪዎች ጎበዝ ተማሪዎች በመጀመሪያ በክበብ ውስጥ አሳወቀው ነበር እኔ ማለት ነው። ከጎበዝ ተማሪዎች ውስጥ አንዷ እሷ ናት። በሴቶች እዚህ ግቢ ውስጥ በጣም ታለንት የሆነ ተማሪ ናት። መምህራን በንድፈ ሐሳብ የሚሰጡትን ትምህርት ወደ ተግባር ለውጠው ችግር ፈቺ የፈጠራና የቴክኖሎጂ ውጤቶችን ማሳየት ጀምረዋል። በአካባቢ ደረጃ የሚፈለጉ ቴክኖሎጂዎችን ለተማሪዎችና ለህብረተሰቡ ማሸጋገር ችለዋል። የውቀትና የተግባር አባቶች መሆናቸውን ማስመስክረዋል። የተማሪዎች ማስተማሪያ ማኑዋል ነው። የ7 እና የ8ኛ ክፍል ማኑዋሎች ናቸው። ሌላው በፈጠራ ስራ ያቀረብኳቸው የሴትና የወንድ አባለ ተወልድ አጠቃላይ እና የዘውረ ደም የደም ዝውውር እንዴት አድርጎ በሞዴል እንደሚሰራ በፕሮጀክት የቀረበ ነው። ደም ከአጠቃላይ ሰውነት በዚህ በኩል ሄዶ እዚህ ጋር በቀኝ የልብ ተቀባይ ገንዳ ወደ ሰጪ ገንዳ ገብቶ ወደ ሳምባ ይሄዳል እያልኩ ብናገር ዝም ብሎ ወሬ ነው የሚሆነው። ነገር ግን ይሄንን ምንድነው ያደረኩት ለተማሪው በሚገባ ልክ። ምክንያቱም በመናገር የሚያዘው አንድ ሳምንት ሊቆይ የሚችለው 10% ብቻ ነው በማውራት ማለት ነው። እንደዚህ ደግሞ ቲቺንግ ኤዶችን ወይም ደግሞ እንደዚህ ሞዴል ሳይሆን ዝም ብሎ ስዕሉን ብቻ ብናቀርብ ከሳምንት በኋላ ማስታወስ የሚችሉት 20%ን ይሆናል። እኔ ግን ይሄንን ከ20% ወደ 70% እንዲሄድ ነው
አንደኛ ሙቭ ሲያረግ ተማሩ ያያዋል አሁን አሳያቻለሁ እንዴት እንደሚደረግ ማለት ነው ስለዚህ ተቀመታው ይሄ እንደ ፈጠራ ስራ በየቁጥርኩት ለዚህ ነው በዚህኛው በኩልም እናየው ይሄ ደግሞ የሴቶች አባላተ ወሊድ ክፍሎች ናቸው በቲዮሪ እናስተምሩ ይሄንን እንዲሁ በወሬ በዚህ ጋር ገብቶ ስንል በተማሪው ህሊና ውስጥ አይገባም ይሄ የበለጠ አንደርስታንድ እንዲያደርጉት በዚህ ጋር እንቁላሏ ስትወጣ እንዲያሳይ አሁንም እንደማሳየው የሞዴል እንትን ነው ማሳያችሁ አየሳቸው የትምህርት ዘዴ የተለየ የምለው ነገር ያው በቲዮሪ የተሰጠው ነገር ወደ ተግባር ለውጦ እኛ ደግሞ በተግባር እንድንሰራው ያደርጉልናል ማለት ነው።